ትክክለኛና ጤናማ በሆነ መንገድ ራስን መውደድ ተገቢ ነው። ምክንያቱም ራሳችንን መውደድ ስንችል ከራሳችን አልፈን ለሌሎች እንተርፋለን፣ ለሌሎች ሰላም መትረፍ እንችላለን፣ ለሌሎች የተሻለ ነገር መስጠት እንችላለን። የራሳችንንም ሕይወት በተገቢው መንገድ መምራትና የሚመጡብንን የትኛውም ፈተናዎች በተገቢው መንገድ ማስተናገድ እንችላለን። ከዚህ አልፎ ግን ራስን መውደዳችን ወደ ራስ ወዳድነት ከፍ ካለ አደጋው እንግዲህ እዚህ ጋር ነው የሚፈጠረው ማለት ነው። ራስ ወዳድነት፣ ሌሎችን ዝቅ አድርጎ መመልከት፣ የሁሉ ነገር እኔ ነኝ የበላይ፣ የሁሉ ነገር አለቃ እኔ ነኝ፣ የሁሉ ነገር ገዢ እኔ ነኝ ማለት ስንጀምር ነው እንግዲህ ከፍተኛ የሆነ ችግር የሚፈጠርብን። ሰላም ጤና ይስጥልን፣ እንደምንሰንብታችኋል የነፃ መረጃ የዩቲዩብ ቻናል የተከታታዮች፣ በነፃ የልዩ መረጃ ሰዓታችን ላይ ተገናኝተናል። ለዛሬ ደግሞ በዚህ የመረጃ ሰዓቴ ላይ ራስን ከመውደድ አልፎ ስለሚፈጠር ራስ ወዳድነት ወይንም ደግሞ ኢጎስቲክ ላነሳላችሁ ወድጃለሁ። ራስ ወዳድነት ከባድ የሆነ ነገር ነው። ከብዙ ነገር ሊያርቀን ይችላል፣ ብዙ ነገር ሊያሳጣን ይችላል። ነገር ግን ራስ ወዳድ ነኝ የሚለውን ነገር ላናቅ እንችላለን። ራስ ወዳድነት ከማህበራዊ ህይወት ራሳችን እንድንጠል ያደርገናል። ትክክለኛ ነው ብለን የመሰረት ነው ጓደኝነት ሊፈርስ ይችላል። ትዳራችን ሊፈርስ ይችላል። የፍቅር ግንኙነታችን ሊፈርስ ይችላል። ከዚህም አልፈን ራስ ወዳድ ስንሆን ሀገር ሁሉ እስከ ማፍረስ ድረስ ልንደርስ እንችላለን። ምክንያቱም ትክክል ያልሆነ ራስን የመውደድ መንገድ ውስጥ ስላለን ማለት ነው። ነገር ግን ራስ ወዳድ መሆኔን እኔ ላላቅ እችላለሁ። ብዙዎቻችን ራስ ወዳድ መሆናችንን ላናቅ እንችላለን። ምን አይነት መገለጫ ነገሮችን ስናሳይ ነው ራስ ወዳድ የምንባለው? ይህንን ነው የምነግራችሁ። እንድትከታተሉኝ በአክብሮት ጋብዛለሁ። ለቻናሌ አዲስ ከሆናችሁ ግን ቻናሌን ሰብስክራይብ ማድረግ እንደዚሁም ሰብስክራይብ ስታደርጉ የደውል ምልክቷን እየተጫናችሁ የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ በአክብሮት ጠይቃለሁ። እንደዚሁም መረጃው ከተመቻችሁ ደግሞ ለሌሎች ሼር አድርጉልኝ። አብራችሁን ቆዩ። ከትክክለኛ ራስን መውደድ ስሜት ወጥተን ራስ ወዳዶች ስንሆን የመጀመሪያው ይታይባችኋል ተብሎ የተቀመጠው መገለጫ ባህሪ የቁሳቁስ ሰዎች መሆን ነው። ለቁሳቁስ ነገሮች ተገዢ የምንሆን ሰዎች መሆን ነው። በእርግጥ ይሄ ነገር ላይመስል ይችላል። እኔም ሳነበው ነው እንዴ እያለው፣ ግን ማብራሪያውን ሳየው ነው የተቀበልኩት። ትክክል ነው ለካ። ራሳቸውን የሚወዱ ሰዎች ለግዠሪ የሚባሉ ነገሮች ወይንም ደግሞ ፋሽን የሚባሉ ነገሮች እንዲያመልጧቸው አይፈልጉም። ምክንያቱም ከሌሎች ከፍ ብለው ሁሌ መታየት ስለሚፈልጉ። ስለዚህ የቁሳቁስ ሰዎች ነው እነዛ ሰዎች የሚሆኑት። ብዙ እቃዎችን የሚገዛ ሰው ሁሉ ራስ ወዳድ ነው ማለት አይደለም። ግን ከሚያስፈልጉን ነገሮች በላይ ከምንጠቀምበት በላይ የማንጠቀምባቸውን ነገሮች ሁሉ አግበስባሾች የምንሆን ከሆነ ራስ ወዳዶች ነን ተብሎ ተቀምጧል ማለት ነው። ሁለተኛው ነጥብ ደግሞ የሐሜት ደጋፊዎች መሆን ወይንም ደግሞ ሐሜተኞች እንሆናለን ራስ ወዳድ የሆንን ሰዎች። ራሳችን ከሰራናቸው ነገሮች ይልቅ ራሳችን ካጠፋናቸው ነገሮች ይልቅ ሌሎች ሰዎች ያጠፏቸው ነገሮች ላይ ትኩረት እያደረግን እነዛን ሰዎች ማማት ላይ የእነዛን ሰዎች ጉለት ለሌሎች ሰዎች መንገድ ላይ በሐሜት መልኩ ነው የምናተኩረው። ስለዚህ እንደዚህ አይነት ባህሪ ያለብን ሰዎች ከሆንም ራስ ወዳዶች ልንሆን እንችላለን። ራሳችን እንፈትሽ። ሶስተኛው ነጥብ ደግሞ ሌሎችን መረበሽ ላይ ትኩረት ማድረጋችን ነው ራስ ወዳድ የሆንን ሰዎች የምንገለጥበት ባህሪ። ሁልጊዜም ሌሎች ሰዎች የሚያወሩት ነገር ላይ ጣልቃ መግባት፣ እኔ ብቻ ልሰማ፣ እኔ ብቻ ልደመጥ እያለን ሌሎች ሰዎችን እንረብሻለን። በማንፈለግበት ቦታ ሁሉ እየገባን እኛንን ተፈላጊዎች ብለን ሌሎችን የመረበሽ አባዜም ያለብን ሰዎች ነን። አራተኛው መገለጫ ባህሪ ደግሞ ስልጣን ወዳድ ናቸው። ራሳቸውን ከሚገባው በላይ የሚወዱ ሰዎች ሁሌም ፓወር ይፈልጋሉ። ሁል ጊዜም የተሻለ ነገር ለነሱ ብቻ የሚገባቸው እንደሆኑ ነው የሚያስቡት። ስልጣን ወዳዶች ናቸው። ስለዚህ ስልጣን፣ ወንበር
የማይገባቸውን ወንበር ፈላጊዎች ናቸው ይሉናል የስነ ልቦና ባለሙያዎች። አምስተኛው ነጥብ ደግሞ ሁሉም ነገር ከልክ በላይ ይሆንባቸዋል። ራስ ወዳድ የሆኑ ሰዎች ወይንም ደግሞ የሚያደርጉት ነገር ከልኩ ያለፈ ነገር ነው የሚፈጽሟቸው ነገሮች። ስብሰባዎች ላይ የነሱ ሀሳብ ብቻ እንዲደመጥ ስለሚፈልጉ ቢሳሳቱ እንኳን ጮክ ብለው አውርተው ስህተታቸውን ለመሸፈን ይሞክራሉ። ስለዚህ ሁሉንም ነገር ከልክ በላይ ሲያደርጉ ይስተዋላሉ። ስድስተኛው ነጥብ ደግሞ ማጣትን አይፈልጉም። ራሳቸውን ከልክ በላይ የሚወዱ ሰዎች የትኛውንም ጨዋታ ማሸነፍ ነው የሚፈልጉት። በጌም እንኳን ብንሄድ ተሸናፊነት መሸነፍን መቀበል የማይፈልጉ ሰዎች ናቸው። እንግዲህ እኩል በኩል የምንጫወታቸው ጨዋታዎች ላይ አንድ አሸናፊ አንድ ተሸናፊ መኖር አለበት። ያንን ደግሞ አምነን ነው መግባት ያለብን። ትክክለኛ የሆነ አስተሳሰብ ያለን ሰዎች ከሆንን ማጣትን መቀበል እንችላለን ማለት ነው። ግን ከልክ በላይ ራሳችንን እየወደድን ያለን ሰዎች ከሆንን ማጣትን ወይንም ደግሞ መሸነፍን አንፈልግም። ማጣታችን ራሳችንን ዝቅ አድርገን ራሳችንን የበታች አድርገን እንድናስብ የሚያደርገን ከሆነም ትክክለኛ ያልሆነ ራስን የመውደድ ስሜት ውስጥ አለን። ሰባተኛው ጉዳይ ደግሞ ያለን የማህበራዊ ህይወት በጣም የላላ ነው። ይህ ሲባል ምንድን ነው? ሌሎችን ማዳመጥ አንፈልግም። የሌሎችን ሀሳብ አጣጣዮች እንሆናለን። ከሌሎች ጋር ያለን ግብብነት በጣም የሳሳና የላላ ነው የሚሆነው። ምክንያቱም ሁል ጊዜም ቢሆን በበላይነት ስሜት ራሳችንን ኃላፊዎች አድርገን የኛ ሀሳብ ብቻ ተሰሚ መሆን አለበት ብለን የምናስብ ሰዎች ስለሆንን ከሌሎች ጋር ያለን የማህበራዊ ህይወት ግንኙነት በጣም የላላም ይሆናል። ወደ ስምንተኛው ነጥብ ስመጣ ደግሞ ስታችንን ለማስረዳት በጣም ረጅም መንገድ የምንጓዝ አይነት ሰዎች ነው የምንሆነው። ስህተት ሰርተናል። አንድ የተሰራ ስህተት ነው፣ ግን ስህተታችንን መቀበል ስለማንፈልግ ስህተት እንዳልሰራን የምናስረዳበት መንገድ በጣም ረዥምና አሰልቺ ነው የሚሆነው። ከሰዎች ጋር ረጅም ሰዓት ቁጭ ብሎ በሰራ ነው ስህተት ላይ ጭቅጭቅ የምናበዛ አይነት ሰዎችም እንሆናለን። ዘጠነኛው ጉዳይ ደግሞ ጓደኝነትን ስንመሰርት ወይንም ደግሞ ጓደኞቻችንን ስንመርጥ እኛን የሚመስሉንን ብቻ መምረጥ እንፈልጋለን። እኛን የማይመስሉ ጓደኞች ጋር መዋል አንፈልግም። ይህ ደግሞ ከፍተኛ የሆነ ችግር ያመጣብናል። ምክንያቱም እኛን ከሚመስሉ ሰዎች ጋር ብቻ እንድንውል የሚያደርገን ከሆነ ይህ ከልክ ያለፈ ራስን የመውደድ ስሜት፣ ከሌሎች ጋር የተሻለ ልምድ መውሰድ አንችልም። በቃ ቀጥ ብለን ከኛ ጋር ከሚመስሉ ሰዎች ጋር ነው የምንጓዘው። እነዛን ሰዎች ብቻ ነው መምሰል የምንፈልገው። ከነዛ ሰዎች ጋርም ነው መሄድ የምንፈልገው። ስለዚህ ጓደኞቻችንን የምንመርጣቸው እኛን ስለመሰሉና እኛ የራሳችን የሆነ ግብ ስላለን ከነዛ ሰዎች ጋር መዋል ብቻ ስለምንፈልግ ነው። አስረኛው ነጥብ ደግሞ ሁልጊዜም ነገሮችን መቆጣጠር የምንፈልግ አይነት ሰዎች እንሆናለን። የሁሉ ነገር መሪዎች እኛ መሆን፣ ሁሉ ነገር ለእኔ ቅድሚያ ሊሰጠኝ ይገባል፣ እኩል ከሌሎች ጋር ማግኘት ባሉን ነገሮች ላይ ቀዳሚው ማግኘት ያለበት ሰው እኔ ነኝ ብለን ራሳችንን ለሁሉ ነገር ተቀዳሚ ማድረግ፣ ስግብግብነት ማለት ነው። ሁሉንም ነገር የመቆጣጠር አባዜ፣ የመቆጣጠር መንፈስ ያለብን ሰዎችም ከልክ በላይ ራስ ወዳድነትን እያስተናገድን ነው እና ራሳችንን ልንመለከተው የሚገባ ጉዳይ ነው። 11ኛው ደግሞ ዝቅተኛ የሆነ በራስ የመተማመን ስሜትም ሊያድርብን ይችላል፣ ከልክ በላይ ራሳችንን ስንወድ። ለዛም ነው ሁል ጊዜም ነገሮችን በጩኸት ለማስረዳት የምንሞክረው። ትክክለኛ በሆነ መንገድ አስረድተን ሌሎችን ለማሸነፍ የማንሞክረው፣ ሁሉንም ነገር በኃይል በአምባገነንነት ለመግዛት የምንሞክረውም በጣም ዝቅተኛ የሆነ በራስ የመተማመን መንፈስ በውስጣችን ስለሚያሳድርብን ነው። የመጨረሻውና 12ኛው ነጥብ ደግሞ ማመስገን አንችልም ራሳችንን ከልክ በላይ ስንወድ። ለምሳሌ እስቲ እኔ መንገድ ላይ እየሄድኩኝ አሽከረክራለሁ፣ መኪናዬ ተበላሸብኝ፣ እርዳታ ፈለግኩኝ እና እርዳታ የሚሰጡኝ ሰዎች መጡ። ያንን እርዳታም እንደው የፈለግኩት ስለሚያስፈልገኝ ነው እንጂ ራሴ ብሰራው ደስ ይለኛል። የሌሎችን እርዳታ የመጠየቅም ችግር ስላለባቸው ራሳቸውን ከልክ በላይ የሚወዱ ሰዎች፣ እነዛ ሰዎች መጡ፣ ረዱኝ፣ መኪና የተሰራልኝ፣ መሄድ ቻልኩኝ፣ ግን እነዛን ሰዎች አላመሰግናቸውም። ምክንያቱም
ያ ነገር ቀላል ነው፣ እኔ እኮ ራሴ ማድረግ እችላለሁ ብለን ራሳችንን የምናኩራራ አይነት ሰዎች ስለሆንን ማመስገንም አንችልም። እነዚህ ሁሉ ነገሮች የሚታዩብን ሰዎች ከሆንን ምናልባትም ራስን ከልክ በላይ የመውደድ ስሜት ውስጥ ገብተን ሊሆን ይችላል እና የምንወጣበትን መንገድ መፈለጉ ተገቢ ነው። ከሁሉ በላይ ግን ልነግራችሁ የሚፈልገው ነገር እነዚህን ሁሉ ባህሪያቶች የሚያሳዩ ሰዎች ሁሉ ራሳቸውን ይወዳሉ ማለት አይደለም። ነገር ግን የነገርኳችሁ ነገሮች ከልክ በላይ ሆነው የሚስተዋሉባችሁ ከሆነ ምናልባትም ራሳችሁን ከልክ በላይ የምትወዱ ሰዎች ልትሆኑ ትችላላችሁ እና ራስን መፈተሽ፣ ራስን መመልከቱ ተገቢ ነው። መረጃዬ ይህንን ይመስላል። ከወደዳችሁት እንዳልኳችሁ ለሌሎች ሼር አድርጉልኝ። ቻናሌን ሰብስክራይብ ማድረግ አትርሱ። በሌላ የመረጃ ሰዓታችን ላይ በአዲስ መረጃ እንገናኛለን። ቸር ሰንብቱ።